ሰላም ይብዛላችሁ እንዴት ቆያችሁልኝ ወደ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም እንደተለመደው በሌላ ስራ መጥቻለሁኝ ዛሬ እንደምትመለከቱት ከርሱም እንዳያችሁት በጣም የሚገርም ልዩ የሆነ ያብሽ ቅቤ ነው ምንሰራው እዚህ ጋር እንዳያችሁት ተዘፍፎ ያደረ አብሻለኝ የኮኮናት ዘይት አለኝ የማይረጋው ማለት ነው ኤክስትራ ቨርጂን ኦሊቭ ኦይል ደግሞ አለኝ ማለት ነው እነዚህን ተጠቅመን በጣም የሚገርም በጣም ለፀጉር ተስማሚ የሆነ ዴሪ ፍሪ የሆነ የፀጉር ቅቤ እንሰራለን ማለት ነው በዛውም ደግሞ ቬጋን ለሆናችሁ ሰዎች ይሄንን ከእንስሳት ተዋጽኦ ነፃ የሆነውን የፀጉር ቅቤ እንግዲህ ሞክራችሁ ተጠቀሙት በእርግጠኝነት ትወዱታላችሁ እዚህ ጋር እንደምታዩት አብሽ የተዘፍዝፎ ያደረ አብሽ ነበረ እኔ ወደ 5 ማንኪያ የሚሆን ነው የጨመርኩት ወደ 5 6 የሚሆን ማንኪያ ነው ነገር ግን በርግጠኝነት ምነግራችሁ በጣም ብዙ ፀጉር እንኳን ቢኖራችሁ 3 ማንኪያ አብሽ ይበቃችኋል እኔ ሁሌ ያብሽ ማስክ ስሰራ መመጠን እንዳቃተኝ ነው ምን ማረግ እንዳለብኝ አላውቅም ከዚህ በፊትም እንደዚህ ሆኛለሁ አይታችኋል ብቻ ግን በርግጠኝነት ነው ምነግራችሁ የፈለገ ብዙ ፀጉር ቢኖራችሁ 3 ማንኪያ አብሽ ከበቂ በላይ ነው 3 የሾርባ ማንኪያ አብሽ ማለት ነው ከዛ ወደ 3 የሾርባ ማንኪያ ኤክስትራ ቨርጂን ኦሊቭ ኦይል 3 የሾርባ ማንኪያ ደግሞ የማይረጋው የኮኮናት ዘይት እንጨምርበታለን ከዛ ይሄንን ይመስላል ማለት ነው ከዛ የጨመርኩት የራሱ ያብሽ ውሃ ነው ስጨምረው ያያችሁት ማለት ነው አብሹን ብለንድ ባደረጋችሁት ቁጥር እየወፈረ ነው የሚሄደው ስለዚህ አንድ ኩባያ የሚሆን ራሱ ያብሽ ውሃ ብጨምሩበት ይውላችሁ እንደዚህ ዳቦ ሆኖ ቁጭ ብሏል ቀንሼ ማአት ጊዜ ነው የቀንስኩትና ከዛ እንደውም ያብሽ ውሃ ራሱ አልቆብኝ ንጹህ ውሃ ራሱ እየጨመርኩኝ ነበር ማለት ነው ከዛ ግን በመጨረሻ እንደምንም አድርጌ ወደ 3 ጊዜ የምቀባውን ያህል ነው የሰራሁት በዚህ ባያችሁት ውህድ ማለት ነው በጨመርኩት አብሽ እናንተ ግን መጠናችሁ ለአንድ ጊዜ የምትጠቀሙትን ያህል መስራት ጥሩ ነው ፍሬሽ ብናደርግ የተሰራውን አስቀምጠን ከምንጠቀም ወዲያው ያዘጋጀነውን በትኩሱ መጠቀም የተሻለ ነው ማለት ነው የኔ ግን ለዛሬ እንደዚህ አዘጋጅቻለሁኝ ልክ እንደ ፔስት አድርገን እንደ ክሬም ነገር አድርገን ነው ምናዘጋጀው ማለት ነው ከልክ በላይም ሳይወፍር ከልክ በላይም ሳይቀጥን ልክ ሩም ቴምፕሬቸር የሆነ ቅቤ እንዴት ነው ልክ እንደዛ አድርገን እናዘጋጀዋለን ማለት ነው ይሄኛው ማስክ ይሄኛው አሁን ስቀባ ለሶስተኛ ጊዜ ነው ከዚህ በፊት ሁለት ጊዜ ተቀብቻለሁኝ እጅግ በጣም ወድጃለሁ ፀጉራችሁ ለሚሰባበርባችሁ እንዲሁም ደግሞ በጣም ስስ ፀጉር ላላችሁ ፀጉራችሁ እየሳሳ ለሚሄድ ለሚበጣጠስ ፀጉር በጣም እጅግ በጣም ትልቅ ለውጥ አይቼበታለሁኝና እንደዚህ አይነት ፀጉር ያላችሁ ሰዎች ደጋግማችሁ ብትጠቀሙት እጅግ በጣም ጥሩ የሆነ ፀጉር ነው ይወላችሁ ወዙን ተመልከቱ ፀጉሬ በነገራችን ላይ ወደ ሁለተኛ ሳምንት እየሄደ ነው ወዙ ግን እንዳያችሁት ነው ልክ አዲስ ፀጉር ነው የሚመስለው እንደነገርኳችሁ ፀጉሬ ሁለት ሳምንት ቆይቷል ስለዚህ እጅግ በጣም ብዙ ቅባት አለው ቆሻሻ አለው ስለዚህ እጥብ ብየው በደንብ ታጥቤው ነው ይሄንን ያብሽ ቅቤያችንን የምንቀባው ማለት ነው ታጥቤ መጥቻለሁኝ በሻምፖ ብቻ ነው የታጠብኩት መጀመሪያ ላይ ከዚህ በፊት እንደተነጋገርነው የትኛውም አይነት ማስክ ስንቀባ ፀጉራችን ታጥበን በንጹህ ፀጉራችን ላይ ብንቀባው ጥቅሙ ሞር የተሻለ ነው ማለት ነው ወደ ፀጉራችን ዘልቆ ይገባል የምንቀባው ማስክ ልክ አሁን ፊታችን ሳንታጠበው ምንም አይነት ሎሽን ይሁን ክሬም ይሁን የትኛውም ትሪትመንት ይሁን ፊታችን ታጥብናል ምናደርገው እንደዛ እንደምናደርገው ሁሉ ለፀጉራችንም ማስክ ስንቀባ ወደ ውስጥ ዘልቆ እንዲገባ ንጹህ ቆዳችን ያልተደፈነ ቆዳችን ማስኩ እንዲያገኘው በንጹህ ቆዳችን ቢሆን ማስክ ምንቀባው እጅግ በጣም ጥሩ ነው በሚታዩት መልኩ ፀጉሬን እየከፈልኩኝ ያብሽ ቅቤያችንን እንቀባለን ማለት ነው ለስላሴው ምን ብዬ ልንገራችሁ አብሽ እንደምታውቁት ነው ያው በቃ እንዳለ ልክ እጃችሁ ላይ ውሃ ነው የሚያደርገው ፀጉራችሁንና እንደዛ ነው ያደረገው ቅቤ እንኳን እንደዚህ አያደርግም የእውነት እጅግ በጣም የሚገርም ቴክስቸር ነው ያለው ስትነኩት ፀጉራችሁ ሙልጭልጭ ነው የሚለው ከላያችሁ ላይ ከእጃችሁ ላይና እኔ በጣም ወድጃለሁኝ እንደነገርኳችሁ በጣም ለስላሳ ፀጉር የሞተ ፀጉር ያላችሁ ሰዎች ኮመንት ላይ ማአት ሰዎች ናችሁ የምትጠይቁኝ ፀጉሬ በጣም ስስ ነው ያድጋል ይሰባበራል ይነቃቀላል እያላችሁ ለምትጠይቁኝ ሰዎች በእርግጠኝነት ነው ምነግራችሁ ከዚህ የተሻለ ፀጉራችሁን ትሪት ልታደርጉበት የምትችሉበት ነገር የለም የእውነት ነው ምላችሁ ፀጉራችሁ ላይ እንደዚህ ስትቀቡት ታዩታላችሁ ለውጡ ስትታጠቡት ደግሞ ፀጉራችሁ ጥንክር ብሎ ነው የምታገኙት በነገራችን ላይ ፀጉራችሁ በጣም ደረቅ የሆነ ሰዎች ብቻው እንዳትጠቀሙት ከሌሎች ነገሮች ጋር አርጋችሁ ብትጠቀሙ ጥሩ ነው ከሚስማማችሁ ነገር ጋር ለምሳሌ ከማር ጋር ከሙዝ ጋር አድርጋችሁ የተለያየ ዘይት ጨምራችሁ ብትጠቀሙት የተሻለ ነው እንጂ ብቻው እንደዚህ እንደኔ እንዳትጠቀሙት በጣም ያጠነክርባችኋል ፀጉራችሁ እንዲው ጠንካራ እንዲሆን እንዳይነቃቀል የምትፈልጉ ከሆነ
ግን ኦሬዲ ጸጉራችሁ በጣም የሆነ ክርድድ ያለ ጸጉር ከሆነ ብቻውን ስትጠቀሙት በጣም ያከረድድባችኋል። ስለዚህ ከሌሎች ነገሮች ጋር ቀላቅላችሁ ብትጠቀሙት ነው የሚሻለው ባይነኝ እኔ። ከዛ እንደዚህ በመታየት መልኩ ጸጉሬን ከፍዬ ሁሉ ቦታ በደንብ አርጌ አዳርሻለሁኝ። ይሄ ያብሽ ቅቤያችን ደግሞ ለጸጉራችን ብቻ ሳይሆን ለፊታችንም መጠቀም እንችላለን። ፊቴን ታጥቤ አሁን ፊቴን በደንብ አርጌ ልቅልቅ አድርገዋለሁኝ። በነገራችን ላይ ከዚህ በፊትም ነግሬያችኋለሁኝ ፊቴን ምንም ነገር አይስማማኝም። ምንም ነገር ስላችሁ ያልሞከርኩት ነገር የለም። ከሞከርኳቸው ነገሮች ውስጥ ሁሉ ሁለት ነገር ብቻ ነበረ ፊቴ የሚቀበለው፣ እርድ በማርና ኦትስ በማር ብቻ ነበረ ፊት የሚቀበለው። ያልሞከርኩት ነገር የለም። ድንች ሞክር ያለው፣ ቡና ሞክር ያለው። ሰው እርጎ አይስማማውም፣ እኔ እርጎ አይስማማኝ። የሚገርማችሁ ነገር ኦሊቬራ በሉ ምን በሉ ያልሞከርኩት ነገር የለም። ፊቴ በቃ እንዳለ ብጉር በብጉር ነው የሚሆነው ከሁለት ከሶስት ቀን በኋላ። ስለዚህ ተስፋ ቆርጬ ትቼው ነበረ በቃ የፈረደበት። እርድና ኦትስን እየተቀባሁኝ ነበረ። ያን ያህልም አይደሉም እነሱም፣ ነገር ግን ከሌሎች የፊት ማስኮች የተሻሉ ሆኜ ያገኘኋቸው እነዚህ ሁለቱ ነበሩ ማለት ነው። ይህንን ያብሽ ቅቤ ግን በጣም የተገረምኩበት የተደመምኩበት ከጸጉሬ ውጤት በላይ በፊቴ ላይ ነው ትልቅ ውጤት ያየሁትና እጅግ በጣም ወድጀዋለሁኝ። እንደኔ ምንም ነገር ለማይስማማችሁ ሰዎች፣ ፊታችሁ ላይ ብጉር ላለባችሁ ሰዎች፣ በተለይ በተለይ ደግሞ ፊታችሁ ደረቅ ለሆነ ሰዎች ይሄንን ያብሽ ቅቤ ሰርታችሁ ሞክሩት፣ ታመሰግኑኛላችሁ። የእውነት ነው የምላችሁ፣ በእርግጠኝነት ነው የምነግራችሁ። ይሄ ፊታችሁ የማይስማማችሁ ምንም ማስክ የሚባል ነገር ፊታችሁ የማይቀበል ሰዎች ይሄንን ሞክሩት፣ ተስፋ አትቁረጡ። እንደኔ ይሄንን ሞክሩትና እዩት። እንደዚህ ፊቴን በደንብ ጥብ ብዬ ከመጣሁኝ በኋላ ባያችሁት መልኩ ልክ እንደዚህ ይቀባዋለሁኝ ማለት ነው። ከተቀባሁት በኋላ ለትንሽ ደቂቃ ማሳጅ አደርገዋለሁኝ። ልክ እንደ እንቁላል ነው የሚሆነው ፊታችን ላይ እየደረቀ እየደረቀ ሲሄድ በቃ መስታወት ነው የሚያደርገው ፊታችን። ፊቴንም ሁለት ጊዜ ከዚህ በፊት ተቀብቻለሁኝ። ይሄ ለሶስተኛ ጊዜ ነው የምቀባው ማለት ነው። እጅግ በጣም ወድጀዋለሁኝ። በተለይ በተለይ ደግሞ እንደዚህ ጸጉራችንን ስንቀባ ከሆነ የምንቀባው ልክ እንደኔ እንደዚህ ልቅልቅ አድርገን ጸጉሬ ነካ አልነካ ሳንል እንደዚህ ሙሉ ለሙሉ ከጫፍ እስከ ጫፍ ድረስ ተቀብተን ጸጉራችን ፊታችንን በምታዩት መልኩ ማሳጅ አድርገን ከዛ በኋላ ለትንሽ ደቂቃ ደግሞ ለአምስት ለስምንት ደቂቃ እስቲም አደርገዋለሁኝ። እስቲም ካላችሁ ብታደርጉ ጥሩ ነው፣ ከሌላችሁም ደግሞ ምንም ችግር የለውም። እንደዚሁ አድርጋችሁ ለ15 ደቂቃ ፊታችሁ ላይ ተዉትና ከዛ በሳሙና እጥብ አድርጋችሁ በቃ በ15 ደቂቃ ውስጥ መስታወት የመሰለ ፊት ታገኛላችሁ ማለት ነው። በነገራችን ላይ ስለ ሽታው ምንም አላልኳችሁም። ሽታ የሚባል ነገር የለውም። በጣም ብዙ ሰዎች ያብሽ ማስክ ስሰራ የምትጠይቁኝ ምንድነው ሽታው ሳ አይከብድም ወይ ነው የምትሉኝና ይሄ ሽታ የሚባል ነገር የለውም። የእውነት ነው የምላችሁ። እንግዲህ ሆኔ እንደምታዩት አፍንጫዬ ላይ አፌ ላይ እያደረግኩኝ ነው። ምንም አይነት ሽታ የሚባል ነገር የለውም። ዘፍዝፎ ስላደረ ይሁን እንዴት እንደሆነ አላውቅም፣ ግን ሽታ የሚከብድ ሽታ የለውም ማለት ነው። ፊቴን ይኸው እንዴት መስታወት እንዳስመሰለው ሲደርቅ ይሄን ነው የሚመስለው። እንደምታዩት መስታወት ሆኗል። ልክ ይሄ ኤግ ዋይት እንደምንቀባው ነው የሆነው ማለት ነው። ስለዚህ ደርቋል። አሁን መጨረሻ ላይ እስቲም አደርገዋለሁ ማለት ነው ፊቴን። ወይ እና ደግሞ ዋናው ፓርት የረሳሁት ፊታችሁ ለሚሸበሸብባችሁ ወይ ደግሞ የተሸበሸበ ቦታ ያላችሁ ሰዎች ይሄንን ደጋግማችሁ በሳምንት ሁለት ጊዜ በሳምንት ሶስት ጊዜ ተቀብታችሁ ብትሞክሩት ቀስ በቀስ የተሸበሸበው በራሱ ጊዜ እየጠፋ ይሄዳል ማለት ነው። እጅግ በጣም የመለጠጥ ባህሪ ስላለው ሽብሽብ ያለ ቦታ ላይ ደጋግማችሁ ስትቀቡት በጣም ለውጥ ታዩበታላችሁ ማለት ነው። ይሄው እንደምታዩት በመጨረሻ እስቲም እያደረግኩኝ ነው። እስቲም ካላችሁ ጥሩ፣ ከሌላችሁ ደግሞ ራቅ ብላችሁ በድስታችሁ ውሃችሁ አሞቃችሁ ፎጣ ቀለል ያለ ፎጣ ላያችሁ ሊያደርጋችሁ እስቲም ማድረግ ትችላላችሁ ማለት ነው። ልክ እንደዚህ ፊቴን በምታዩት መልኩ እስቲም ካደረግኩኝ በኋላ ፊቴን ታጥቤ ደግሞ ጸጉሬን እስቲም አደርጋለሁኝ ማለት ነው። ጸጉሬን እስቲም ለማድረግ ይሄው እስቲ ጋር እስቲሜን አዘጋጅቻለሁኝ። ጸጉራችሁን ደግሞ ልክ እንደ ፊታችሁ እስቲም ከሌላችሁ ጸጉራችሁን በደንብ አድርጋችሁ በፕላስቲክ ነገር ሽፍን አድርጋችሁ እስከርቭ ነገር እስር አድርጋችሁበት በትተውት ራሱ በራሱ እስቲም ያደርግላችኋል ማለት ነው። በራሱ ሙቀቱ እፍን አድርጎት እስቲም ያደርገዋል ሙቀቱ ማለት ነው። እንደምታዩት እስቲም ውስጥ ገብቻለሁኝ። ጸጉሬን እስቲም ማድረግ ብቻ ሳይሆን ራሴንም ሪላክስ እያደረግኩኝ ነው። በጣም ደግሞ ደክሞኝም ስለነበረ መተኛት ሁላ አሰኝቶኝ ነበረ። እንደምታዩት እስቲሜ ውስጥ በደንብ ወደዚህ ወደዛ እየተንቀሳቀስኩኝ ሙቀቱ ወዳለበት እየዞርኩኝ እስቲም አድርጋለሁኝ ጸጉሬን ማለት ነው። እስቲመሩ ለምትፈልጉ የእስቲሙንም እዚህ ቪዲዮ ላይ የተጠቀምኳቸው ፕሮዳክቶችንም ሊንካቸውን ኮመንት ላይ ያስቀምጥላችኋለሁኝ።
ፊቴን ታጠቤ ፀጉሬን ታጠቤ መጥቻለሁኝ። የፊቴ ልስላሴ እንዴት አድርጌ ልግለጽላችሁ? መግለጽ ከምችለው በላይ ነው። የእውነት እጅግ በጣም ተገርሚያለሁኝ። እንደነገርኳችሁ ለፊቴ ያን ያህል ተስማምቶኝ በጣም ወድጄው የምጠቀመው ነገር ስለሌለም ሊሆን ይችላል። እኔ በጣም በጣም ወድጄዋለሁኝ። እንደኔ አይነት ፊት ያላችሁ ሰዎች እንግዲህ ሰርታችሁ ሞክሩትና ውጤቱን እዚሁ ቪዲዮ ላይ መታችሁ ብጽፉልን በጣም ደስ ይለኛል። ፀጉሬን ታጠቢያለሁኝ። ፀጉሬ ልስልስ አድርጎታል። በጣም በጣም የሚገርም ለውጥ አይቼበታለሁኝ። ከዛ ፀጉሬን ቆዳዬን ማለት ነው ይሄንን ዘይት ጠብታ አረግበታለሁኝ። የሮዝሜሪ ወይም ደግሞ የመጥበሻ ቅጠል ዘይት ነው። ሳላበዛ በጣም በትንሽ በትንሹ ጠብጠብ ማድረጊያ ጠብተዋለች፣ በሱ ጠብጠብ አደርግበታለሁኝ ማለት ነው። ከዘይትም ጋር ከተለያዩ ዘይቶች ጋር መቀላቀል ትችላላችሁ። እኔ ግን የተለያዩ ዘይቶች ጋር መቀላቀል አልፈለግኩኝም። ዳይሬክትሊ ፀጉሬ ላይ ጠብጠብ አደርግበትና ለፀጉር ተብሎ የተዘጋጀ ስለሆነ ምንም ያናህል አይጎዳም። ነገር ግን የምትፈልጉ ከሆነ ከሌላ ዘይት ጋር ተጠቅማችሁ ቀላቅላችሁ መጠቀም ትችላላችሁ ማለት ነው። እኔ መቀላቀል ስላልፈለግኩኝ ለየብቻ ነው የምጠቀመው ማለት ነው። ከዛ እዚህ ጋር ደግሞ ባለፈ አሳይቻችኋለሁኝ ይሄንን ዘይት። የዘይቱንም የሁሉንም ሊንካቸውን ኮመንት ላይ ወይም ደግሞ ዲስክሪፕሽን ባስክ ላይ ያስቀምጥላችኋለሁኝ። እንደነገርኳችሁ ይሄ ዘይት የሰባት አይነት ዘይቶች ሚክስ ነው። ኦልሬዲ ብለንድ የተደረገ ነው ከሰባት አይነት ዘይቶች ጋር። ስለዚህ እኔ እጅግ በጣም ወድጀዋለሁኝ ለቆዳዬ ማለት ነው። ይሄንን ካስተር ኦይል ደግሞ በቅርብ ጊዜ ነው መጠቀም የጀመርኩት። ለውጡን በደንብ አይቼ ነግራችኋለሁኝ። አሁን ሳላይ ሁለተኛ ሳምንቴ ነው አሁን መጠቀም ከጀመርኩኝ። ስለዚህ በደንብ አድርጌ ለውጡን ካየሁኝ በኋላ እነግራችኋለሁኝ እንደወደድኩት ወይም ደግሞ ምን ለውጥ እንዳየሁበት አሳውቃችኋለሁኝ ማለት ነው። ካስተር ኦይሉን ቆዳዬንም ፀጉሬንም ዘላላውንም ጭምር ነው መቀባው ማለት ነው። በጣም ሳላበዛ በስስ በስሱ አድርጌ እጅግ በጣም ወፍራም ስለሆነ ካስተር ኦይሉ ስለዚህ ከቅድሙ ቅባት ጋር እዛ ውስጥ ጨምሬዋለሁኝ ማለት ነው። በጣም ወፍራም ስለሆነ ፀጉራችን ሊጎዳብን ስለሚችል ከሌላ ዘይት ጋር ደባልቀን ነው መጠቀም ያለብን ማለት ነው። ከዛ በጣም በጣም የወደድኩት ደግሞ እንደ ክሬም የፀጉር ክሬም አይነት ነገር ነው። ይሄኛው ቅድም ያሳየኋችሁ የፀጉር ክሬም እንደ ሚልክ የፀጉር ሚልክ ነው። እጅግ በጣም ወድጀዋለሁ። የዚህንም ኮመንት ላይ አስቀምጥላችኋለሁኝ ሊንኩን ማለት ነው። ካስተር ኦይሉን እዚህ ውስጥ ጨምሬዋለሁኝ። በዚህ ጠብ ጠብ እያደረግኩኝ ጫፍ ጫፉንም እንደዚሁ እቀባዋለሁኝ። በነገራችን ላይ ፀጉሬን ማስኩን በደንብ አድርጌ በውሃ በደንብ እንዲወጣ ካደረግኩኝ በኋላ በደንብ ንጹህ ከሆነ ከወጣ በኋላ ነው ሻምፖ ሳላደርግ በኮንዲሽነር ብቻ የታጠብኩት ማለት ነው። ስለዚህ አንዴ መጀመሪያ ላይ ሻምፖ አድርጌ ያለሁኝ ማስኩን ከማድረጌ በፊት፣ ከማስኩ በኋላ ማስኩን ደግሞ በደንብ አድርጌ ከታጠብኩኝ በኋላ ደግሞ ኮንዲሽነር አድርጌ ያለሁኝ ማለት ነው። ደግሜ ሻምፖ አላደረኩኝም ፀጉሬ ላይ። እናንተ ግን እንደ የፀጉራችሁ በደንብ ካልወጣላችሁ በሻምፖ ደግማችሁ መታጠብ ትችላላችሁ ማለት ነው። ቅባቶቹ የተለያየ አይነት የሆኑ እንጂ ሳላበዛ በጣም በትንሽ በትንሹ ነው የተጠቀምኩኝ ያለሁት። ይሄኛውን ደግሞ እጅግ በጣም የምወደው ከዚህ በፊትም ደጋግሜ ያሳየዋችሁ ቅባት ሚሞሳ ሄር ሃኒ የሚል ከጭቃ ቅባቶች መሀል ወደር የማይገኝለት ቅባት ነው። እሱንም እንደዚሁ በስሱ ጫፍ ጫፉን በደንብ አድርጌ እቀባዋለሁ ማለት ነው። በነገራችን ላይ ዛሬ የሰራነው ማስክ በጣም ደጋግሜ ስለፈጨሁት ምንም ከዚህማ የሚጣራ ነገር የለም፣ ስለዚህ አላጣራውም ብዬ ነበረ እስኪፕ ያደረኩት ማጣራቱን ማለት ነው። ነገር ግን ፀጉሬ እንደምታዩት በደንብ አልወጣም ከውስጡ። በጣም ሽርክትክትክት ያሉ በጣም ትንንሽዬ እንትኖች አሉ፣ ነጥብ ነጥብ የሚመስሉ ነገሮች አሉና የፈለገ ደጋግመን ብለንድ ብናደርገው በደንብ ንጹህ ሆኖ ሊጣራ ስለማይችል፣ ስለዚህ ከፈጫችሁት በኋላ አጣርታችሁ ብትጠቀሙ ጥሩ ነው ባይነኝ ማለት ነው። ልክ እንደዚህ በምታዩት መልኩ ቅባቴን በደንብ አድርጌ እስከ ጫፉ ድረስ በደንብ ከተቀባሁኝ በኋላ ልክ እንደዚህ ግምድ አደርገዋለሁኝ። ይሄው እንደዚህ ገምጄ ፀጉሬን ደግሞ ሁለት ቦታ ሰርቼ ተመልሻለሁኝ ማለት ነው። ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።